ሀገራችን አሁን የምንገኘው አላማጣ ነው። ከአላማጣ በቀጥታ እያስተላለፍንላችሁ የምንገኘው የፀሐይ ግርዶሽ ነው። ይህ የፀሐይ ግርዶሽ እንደምትመለከቱት በመቶ 20 ዓመት የሚገኝ ነው። በዚህ ትውልድ አጋጣሚ ለማየት የበቃችሁ እንኳን ደስ አላችሁ። እያስተላለፍንላችሁ ያለ በቀጥታ ከአላማጣ ነው። ይህን ለማየት ለበቃችሁ ሁሉ እንግዲህ ያው ፈጣሪ ሳይንስ የሚለዋል ሳይንስ የሚለው ነገር ነው። ፀሐይ ግርዶሽ ይባላል እንግዲህ ብዙዎቻችሁ መጽሐፈ ሄኖክን ብታነቡ ይገባችኋል። መጽሐፈ ሄኖክ ማለት ብዙ ነገሮችን እላው ላይ ያሉ ናቸው። አንደኛው ስለ ፀሐይ ግርዶሽ፣ ስለ ጨረቃ ግርዶሽ ብዙ ነገር ያስተማረዋል። ግን አጋጣሚ የሆነ መጽሐፈ ሄኖክን ያነበበ ኢትዮጵያ በጣም ጥቂት ነው የሚሆነው። ብታነቡት መልካም ነው። የሚከሰት ነው። ያን ነገር ለማየት የታደላችሁ ኢትዮጵያኖች ናችሁ። እንግዲህ በዚህ አጋጣሚ አንዱ የታሪክ ፓርት ሆናችኋል። በተረፈ ግን እነኙን ነገሮች በሃይማኖት ላይ ማለት ብዙዎቻችሁ መጽሐፍ ሄኖክን ብታነቡ ግልጽ ይሆንላችሁ ነበር። መጽሐፍ ሄኖክ በጣም ስለ እንደዚህ አይነት ነገር አብራርቶ ነው የሚገልጸው። ብታነቡት ደስ ይላል። ሳይንስ እውቀት ያለበት ስለ ኮከቦች ለብዙ ነገሮች ማለት ነው አሉበት። እዛ ላይ አንብቡ። ማንበብ ጥሩ ነገር ነው። እዚህ አጋጣሚ ነግራችኋለሁ። ያው እንግዲህ አላማጣ ላይ ይሄንን በነገራችን ላይ ይሄ የሚታየው በመነጽር ነው እንጂ ሁሉም ጨልሟል ማለት አለ። ይሄ አካባቢው እንዳለ እንደዚህ ጨልሟል ማለት አለ። በመነጽር ወይ ደግሞ ድሮ ራጂ ኤክስሬ የለችም። በእሷ ቆርጣችሁ ባይናችሁ እንደዚህ ተክላችሁ ስታዩ ነው የምታዩት እንጂ ዝም ብለህ በአይን ፈጠ ከሆነ በአይንም ፈጠ ብታይ የሆነ ቦታ ላይ ብርሃን አለ፣ የሆነ ቦታ ላይ ደግሞ ይጋርደዋል፣ ጥላ ይሆናል። ያው የሚታየው በአጋጣሚ በእንትን ነው። አሁን ያለነው እንግዲህ አላማጣ ነው። ከአላማጣ በቀጥታ እያስተላለፍንላችሁ ነው። ውድ አድማጮቻችን ያለምንም ትራንስፖርት ያለምንም ወጪ አብራችሁን ስላላችሁ እንኳን ደስ አላችሁ። ያው በታሪክ ውስጥ የዚህም ተካፋይ በመሆናችሁ አብራችሁ ከጨረቃ ከፀሐይ ጋር ጠጋ ብላችሁ ፎቶ ብትነሱም ጥሩ ማስታወሻ ይሆናችኋል። ያው እንግዲህ አንድ ጋዜጠኛ አግኝተናል። እሷም እስኪ የምታወራውን ነገር ለመስማት ድምፅ የለውም። ያው ተመልሰን እንመጣለን። መልካም ጊዜ ይሆንላችሁ።